Monica! ሰላም ሰላም ዩቲዩብ እንዴት ናችሁ? ዛሬም በሌላ በሪአክሽን ቪዲዮ ተመልሻለሁ። ዩ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ እላለሁ። እስቲ ዛሬ ደግሞ ህንዶችን እናያቸዋለን። ሲበሉ ነው ሲበሉ አንድ በግ ለአንድ ሰው ጨጓራ ነው እንዲህ ሲታጠማቀው። ቅመም እኮ ነው አይቷል። ደግሞ ጉልበታችሁ ቡች ያለ ወንዶች አንድ ቸካ ሳያሳክፍ ምን ቸካ ሳያስፈልግም ይወደ ግማሹ ያጥባል። ይወደ እሱ እንትን ሰራ ማለት ነው። ሶስት ምናምን ሶስቱንም በግ ሊበሉ ነው። እዚህ ጋር ለካ እየተረገሙ ነው። ፓውደር ሃንድ ግራውንድ ክሪስታል ሶስት በጋ እንትን ነው ግን የሚመስለው ገብተዋል። ሆዱ ባዶ ነው። ኦኬ ሆድ ጋ ራት አራት በግ ሊሆን ይችላል። ሰው ከበዛ እንግዳ ሲመጣ ደግሞ አስፈልግ አይ ለቪዲዮ ለኮንቴንት ነች ባይዘዌ በጣም ነው የቀቡት ምናምን ነገር ቀይ ነው ያለው። ደግሞ የምታስተዋውቀው ቤት ውስጥ የተሰራ ይላል ግን ትላለህ እኛ እንዲሁ ዝም ብለን እንደዚህ በላይ አይተን እነግራቸዋለን። ሽንኩርት ምናምን ጨመረ እንጂ ቋንቋ አልከተፈም ነው ቃል የለም። አንድ በግ ሊበሏል። ምንድን ነው የሚከተፈው? በጉን ሳይከትቡት ሊበሉት ውሃ ጨማመሩ ደስ አላለኝ። ሩዝ ነው ወይኔ ከበደ ነው። ከዛ ስበለው ሩዙ አዎ የሁሉ ቅመም እንደዚህ ገብቶበት እኛ ምን ስራ ይቅርብት። ኢኮኖሚ አትል በየትኛው ኢኮኖሚ ነው እንደዚህ መሰራው? ለሁለት ሰው ራሱ አቅቶናል። ይኸው ዘይቱ ሩዙ ደግሞ ማለት ነው ላይቦካ ሊከቱት ነው። ኦኬ ውስጥ ሊከቱት ነው። ዚስ ኢዝ ክሬዚ። ምንድን ነው ስጋው አልተጠበሰማ? ኦኬ አሁን ነው የሚጠብሱት። ኧረ ብሮ ምን እዚህ ነው ጭራሽ ሰኩት። ተመሳሰለ ክሩ ራሱ ዝም ብሎ እኮ ሩዙን ቢሰጠኝ እጠግባለሁ። ምን ያስፈልጋል? ይህ
ግን ኖርማል ትናንሽዬ በግ ናቸው ለያሉ ወይስ ኖርማል በግ ነው? ኖርማል በግ ነው። ቆዳዋ ምናምን ትናንሽ ይገፋል ታለው ሲወጣ ምን ይታወቃል። የህንድ ነገር ውሻ አለ እኮ የእኔ የህንድ ነገር አሉ ውሻ ይበሉ ምንድን አሀ ኦኬ ቻይና የድር ቤድስ እነሱ ጋርም አለ ማለት ነው። ይሄ ወንዙ ይጨምራል ቧንቧ የለም መቼስ ይመስለኛል። ሲበላ እንትን ይላል በሚሉ ምንድን ነው ሄደው ውሃ ጨምረው ይሄን ነገር ምና እንደማድረግ ሊያስቀምጡበት እንደ መቀቀል ነው የሚያደርጉት። ግን እንደ መጥበስ ቢሆን የበለጠ አይጣፍጥም። ባዘገው ሴት ሄደ በቃ በኋላ እንመለሳለን ያሉ ትርጉም ምርበኛ እዮ መትኩ ግን የቅድሙ ያምር ነበር። እንደ ቀቡት ይሄ ብጥስጥስ አለ ትንሽ ግን ኢዝ ጉድ። ዋናው ጥፍጥናው ነው ብራዘር። ዝም ብሎ ነው ማን የቀቀሉት? አሁን ምናልባት ከላይ የቀቡት ሶስት ካልሆነ ስ እንደዚህ እንትን ያለው በጣም ዝም ብሎ የተቀቀለ ሩዙ ድጋሚ ይመስላል ያለፈዋ ማለት ነው። ግን ብቻቸውን ከበሉት በሉት ብቻቸው ይሁ ነው። ብቻቸው ስንት ናቸው? አሁን ስድስት ናቸው አምስት እኮ ናቸው። አራገፉ አራት ሁን እንደ ማጣቀሻ ትሆናለች ማለት ነው። እንጀራ የለም እነሱ ጋር እንጀራ የምን እንጀራ አጥንቱን ራሱ አይፈተውም ማለት ነው። ያዩ ነው ባዲ ደጋለ ብሪያኒ ሰመጂ አደ ሙሉ ክዳይ ለብሪያ ነው ባላ የተረጉን ተበላተች ብሪያኒ ኮቲ እንዳ ብጭ እንዳ አት ከሪ ሳብድ ሙዳ ብሪያኒ ሳብድ ሙዳ አብዲ ማንዲ ብሪያኒ ሳብድ አደ ማሪ አደ ለምንችም ታቃ ኦኬ አስቀምጠዋል ነው ገብቷል እንጂ ብቻቸውን አይደለም የበሉት። እኔ ደግሞ ብቻቸውን መስሎኝ ነበር በጣም የደበረኝ። ያውም ሁሉንም በልተውት ጭራሽ አጥንቱ እንደዛ የሚሰባብሩ መስሎኝ አዛውንት ነገር ማለት ያበላሉ ማለት አይ ጥሩ ለማንኛውም ዩቱብ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ይመቻችሁ።